የኔ ቆንጆ አልከፍትልም እዛ መሸበት ይደደር ኤውሪ ዛሬ ብቻዬን ነኝ እንዳለፈው ሴት ይያል መጣው ዛሬም ሰክረን ይመጣው አይደል እዛ ያመሸበት ይድበቃ አረኔ እዛ ማን በቃ ቤቴ ለመጠጣት ነው የመጣውስ በእናትሽ በእናትሽ እባክሽ ከፈቺ አልከፍትም አልኩህ እኮ እሺ ትሰሚኛለሽ? በዓለም ላይ ውብ ለሆነችው ሴት ቆንጆ ስጦታ ይዤ ነው የመጣሁት። ባዶ እጄን አይደለሁም። ስጦታ? ከተከፈተ እድር ደንኒኒ ቆንጆ። የታል ስጦታው? በዓለም ላይ ቆንጆ ሴት የታለች? አለች እንደዚህ ምን? አንተ ቆይ ወረደ ወረደ ወይ